ፈታን በል ሳምንታዊ ፕሮግራማችን ፈታ ባለ መልኩ ጀምሯል። የመጀመሪያ እንግዳይ ኤዲ እንግዳሽን ሳታስተውቂ እንግዲህ ተጓተው ነው የገቡት። መድረኩን ሰረቀብኝ እኮ ብያለሁ። ሰረቀብኝ የምር ነው። ከመሐመድ ሚፍታ ጋር ፍቅሬን ያያችሁ ላይ የምትሰሯ ሩት አራያ። እሺ ማን ይጀምር? ዛሬ የወንዶች ጉዳይ ነው። መድረኩን አንተ ያዘው። እስቲ ሁለታችሁንም አንዴ ወደዚህ ጋር ኑልኝ። እሺ ሶስተኛውን ዙር እዚህ መጥቶ ደሚዳኛው ሙዚቀኛ ልገባ ነው። ዝግጁ ናችሁ? እናንተም ዝግጁ ናችሁ? በቅርብ የለቀቀችውን አልበም ሁላችንም በጣም ወደነዋል። አሁን ደግሞ ከሷ አልበም ውስጥ አንዱ ሙዚቃ ሩታ ተጫውተዋለች። ማነች? ቤቲ ጂ። እንኳን ደህና መጣሽ። እንኳን ደህና ጠበቃችሁኝ። እስቲ ለቤቲ ያላችሁን ክብር አንዴ እንስማው። ቤቲዬን በክብር ወደ ቦታው እንወስዳታለን። በቀጥታ ወደ ሁለተኛው ዙር ነው የምንገባው።
ቤትዬ ወደ አንቺ መጥተናል። እሺ ሌላ ሰው ያግዘኛል በዳኝነቱን? እኔ ከብደኛል። እሺ ስለዚህ ሁለቱም ያንቺን ሙዚቃ ተጫውተውታል? አዎ። ማን በደንብ ፈታ አድርጎሻል? ፈታ ቶማስ ነው ያደረገኝ። በደንብ ግን የተጫወተችው ደሞ እሷ ነች። ከባድ ነው። እሺ ፈታ በማድረጉ ቶማስ ጋር ሙዚቃውን በመጫወቱ ደግሞ ሩት ጋር ስለዚህ ሁለቱንም ታጣምሪልኛለሽ። ፈታ ማድረጉም አለ ሙዚቃውን መስራቱም አለ። ስለዚህ ከሁለቱ ማን የተሻለ ሰርቶታል ያንቺን ዳኝነት አሁን መስማት እንፈልጋለን። ለዚህ ነበር የሚያግዘኝ ሰው ያልከኝ ነበር። እኔ ቶማስ ላል ቤቲ እሺንት አሁን ወደ እናንተ ድምጽ ልንሄድ ነው። ቶማስ እንዴት ነበር? እሩት እንዴት ነበረች? ቤትዬ ዋንጫውን ለሩት በክብር ትሰጭልናለሽ? ሩት አርአያ ፈራሽ